ሰላም እንደምን አላችሁ? አልፋ አለም እባላለሁ። እንግዲህ ከዚህ በኋላ በፕራይም አልፋ ቱቶሪያልስ ዩቲዩብ ቻናል በተለያዩ ዩቲዩብ ኮንቴንትስ እንገናኛለን። አብዛኞቹ ቱቶሪያል ቪዲዮዎች ይሆናሉ። እንግዲህ ስኮፕ ሜቢ አንዳንዶቹ በጣም ጀነራል ሊሆኑ ይችላሉ። አንዳንዶቹ ደግሞ ዲፓርትመንት ስፔሲፊክ ወይም ደግሞ ፕሮፌሽን ስፔሲፊክ ሊሆኑ ይችላሉ። ነገር ግን ተሮል የማወቅ ወይም የመማር ጥቅሙ ነገር ማቅለል ነውና በተቻለ መጠን እኔ ማቃቸውን ወይም ደግሞ አንብቤ የተረዳኋቸውን ነገሮች ባለኝ አካዳሚክ ትንሽ አካዳሚክ ኤክስፖዠር ያገኘኋቸውን ሀሳቦች ለእናንተ ሼር ለማድረግ እሞክራለሁ። የዚህ ዩቲዩብ ቻናል ዋናው ወይም ስሎገኑ is asking why ብሎ መጠየቅ ነው። maybe sometimes how የሚለውንም እንጠይቅ እንችላለን። ግን mainly why የሚለን question is related with curiosity አንድ ነገር curious ሆኖ ከመጠየቅ ጋር የተያያዘ ነው እና በተቻለ መጠን በአቅማችን መመለስ የምንችለውን ነገር why ያልን እየጠየቀን እንሄዳለን። እንግዲህ አንድ አስተማሪ ሁለት ጊዜ ይማራል ይባላል። አንደኛው ራሱ ለማወቅ ሲጥር ነው ወይም ሲያነብ ሊሆን ይችላል። ዲስከቨር ለማድረግ ሲሞክር ነው። the other one is ለሰዎች ያለውን እውቀት ሼር ለማድረግ ሲሞክር ነው። ስለዚህ እኔም ከእናንተ ጋር አብሬ መማር ይሆናል። እንግዲህ ሰው የሚያውቀውን ነገር ሼር ካላደረገ የጋን መብራት ይሆናል። so I will try በተቻለ መጠን አፕዴትድ የሆኑ ነገሮችን ለእናንተ ለመስራት እንግዲህ ይሄን ቪዲዮ የምታዩ ሰዎች ሰፖርት እንድታረጉኝ because continuously regularly ለመስራት እናንተ ሰፖርት ስለሚያስፈልገኝ ሀሳብ እየሰጣችሁ ኮሜንት እየሰጣችሁኝ አብረን እንቀጥላለን። ታንክ ዩ። እንገናኛለን በሌላ ቪዲዮ። ቻው።